አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሙስሊም ያኑ ናችሁ ወገኖቼ ሰላም ብያለሁኝ። ያው ዛሬ በተለመደው ሰዓት ምግብ አሰራር ይዤላችሁ መጥቻለሁኝ። ለዛሬ የሚያስፈልጉን አሁን ለጊዜ የሚያስፈልጉን የታጠበ ስጋ፣ በቁመቱ የተከተፈ ሽንኩርት፣ 3 ራስ ትላልቅ ድንች፣ የተላጠ የታጠበ ቅመሞች፣ እንደምታያቸው ጨው አለኝ፣ እርድ አለኝ፣ ቀረፋ አለኝ፣ ከሙን አለኝ፣ እንደገና ደግሞ ቅመም ቅልቅል ቅመም አለኝ። አብረን እንስራ። እዚህ ጋር እሳት ለኩሻለሁኝ፣ ዘይት አደርጋለሁኝ፣ ሽንኩርት የምጠብስበት እስከሚግልልን እንጠብቅና ትንሽ ሽንኩርት እናደርገዋለን። ኦኬ፣ ዘይቴ ግሎልኛል። አሁን ሽንኩርቴን አደርጋለሁ። ብስሚላ። እሳቱን ቀነስ አድርጌ ነው እንትን ያልኩት የለኮስኩት፣ ምክንያቱም ሽንኩርቱ እንዲያርብኝ ስለማልፈልግ፣ ቆንጆ ከለር ያለው ሽንኩርት እንዲሆን ስለምፈልግ እሳቱን ቀንሸዋለሁ። ቀስ ብሎ ነው የሚበስለው። ያችሁት ቀስ ብሎ ነው እየበሰለ ያለው። እንደዚህ እያደረግን እያማሰልን ቆየት እያልን እያማሰልን እናበስለዋለን። ይኸው እንደምታዩት ከቅድሙ አሁን ከለሩ እየተቀየረ ነው። እሳቱ ቀስ ያለ ስለሆነ በቃ የሚያምር ከለር ይዞ ነው የሚጠበሰው። ይሄው አሁን ደግሞ ይሄንን መልክ ይዟል። ትንሽ ነው የሚቀረው። እሺ፣ እዚህ ጋር ንጹህ ብረት ድስት እሳት ለኩሻለሁኝ፣ ዘይት አደርጋለሁኝ። ከዛ ስጋዬን አደርጋለሁኝ። ይሄው እንደምታዩት የሚያምር ከለር ይዞ በስሎልኛል። በጣም ነው የሚያምረው። አሁን እዚህ ጋር ዘይቱን እንዲንጠፈጠፍልኝ አውጠዋለሁ። ይሄው በጣም የሚያምር ሆኗል። ኦኬ፣ እዚህ ጋር መፍጫ አዘጋጅቻለሁኝ። እንደምታዩት 2 እርጎ የቅድሙ ቅመም ነው ይሄ። እዚህ ጋር የጠበስኩትን ሽንኩርት አዘጋጅቻለሁ። ይሄው እርጎዬን አደረግኩኝ። በመቀጠል ቅመሙን አደርጋለሁ። እዚህ ጋር ነጭ ሽንኩርት የተላጠና ዝንጅብል የተላጠ የታጠበ ይህንን እናደርጋለን። ከዛ ሽንኩርታችን እናደርጋለን፣ ግን እናስቀራለን፣ ትንሽ እናስቀርለታለን። እሺ፣ ይህንን አድርጌያለሁኝ። እዚህ ጋር ደግሞ ይህንን አስቀርቻለሁኝ። እሺ፣ አሁን እንፈጨዋለን። ይህን ላም አድርገን እንፈጨዋለን። ይብቃው። እዚህ ጋር ስጋችን እየበሰለልን ነው። ይኸው በመቀጠል ድንቻችን እንጨምራለን።
አሁን የአዘጋጀው ነው ሶስ ከላዩ ላይ እንደፈዋለን ብስሚላ አሁን ገጠም እናረጋዋለን እዚህ ጋር ባዶ ብረት ድስት ንጹህ ብረት ድስት ላይ ዘይት አደርጋለሁኝ ሳላበዛ በትንሹ ቅመም አለኝ ቀረፋ ቁርንፍድ ቁንዶበር ቀረፋ ቁርንፍድ ሄል እና ቁንዶበርበሬ አለኝ እንደተለመደው ትንሽዬ ነጭ ሽንኩርት በመቀጠል ጨው ሩዛችን እናደርጋለን የፈላ ውሃችንን እንጨምራለን ያው እኔ 30 ደቂቃ ስለምዘፈዝፈው ውሃ አላበዛም የተወሰነ ውሃ ነው የማደርገው ሳቴ ለኩሻለሁኝ ሶሪ ውሃውን ብናበዛም ችግር የለውም ምክንያቱም የምናበስለው ሩዙን እዚህ ላይ 5 ደቂቃ ነው 5 ደቂቃ ብቻ ነው የምናበስለው ከነ ውሃው ተመልሰን እንገናኛለን ከ5 ደቂቃ በኋላ ይሄን በዚህ መልኩ እየበሰለልን ነው ቆንጆ ሆኖ እየበሰለ ነው እንደምታዩት ማሻአላ ተባረከላ ሩዜን 5 ደቂቃ ላብስለውና ተመልሰን እንገናኝ 5 ደቂቃ ከ5 ደቂቃ በኋላ ተመልሼ መጥቻለሁኝ ይሄው በዚህ መልኩ በስሏል አሁን ይሄንን አጠነፍፈዋለሁኝ እዚህ ጋር ይሄንን አዘጋጅቻለሁኝ እዚህ ጋር አጠነፍፈዋለሁኝ ይሄው አጠፍፍዋለሁኝ አሁን እኔ እነዚህን ሄሎቹን እኔ ስለማልፈልጋቸው ሲበሉ ስለሚያስቸግሩ አወጣቸዋለሁኝ እናንተ ካልፈለጋችሁ አለ ማውጣት ትችላላችሁ ይሄንን ወደ ዚህኛው ብረት ድስት አገለብጣለሁ ማለት ነው بسم الله ايه زعفران يميبالون قلم بطبጫለሁ በውሃ بطبጫለሁ ከላይ እንደዚህ አርገን እናፈስዋለን ከላይ ከዚህ በመቀጠል ዙሪያውን ቀድም ያስቀረነውን ሽንኩርት የተጠበሰ ሽንኩርት እናደርጋለን ዙሪያውን አድርጌዋለሁኝ ከላይ የታጠበ ቃሪያ አድርግበታለሁ እንገጥመዋለን እንግዲህ እንደምታዩት እንደዚህ ሆኖ በስሎልኛል እኔ ከዚህ ከጫፍ በኩል ላይ የቸኮለ ሰው ስለነበረ ቀርፌለት ነው በጣም ነው የሚያምረው ከለሩ በጣም ነው የሚጣፍጠው ሁላችሁም በየቤታችሁ እየሰራችሁ ቅመሱት ጊዜ አይወስድም እየሰራችሁ ቅመሱ ላለሁኝ ቪዲዮን ከወደዳችሁት ሼር ላይክ ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ እንድሰራላችሁ የምትፈልጉት የምግብ አይነት ካለ ኮሜንት መስጫ ቦታ ላይ አስቀምጡልኝ ከቻልኩት ሰራላችኋለሁኝ የጤና ምግብ ይሁን